أبيوتوني يجتمي مي في الكوبات إسايا سمو كوزانو يتمارو إسايا سافور كذا تريني أقفل نادلله آه من أربعة حس كله أقارتو كلمة أبستك أرسلسا سلسا سدستلاي أستاو سالو I'm sorry I'm sorry إلى من تنو يهون ماس ماس نجارل ماس نجارل كانسر نوع عالكوت كانسر بلوع عالكوت أوه كانسر نوع نا أيزو أيزو بوبراسيو ده اللي ميوت أي نجار عالكوت أوه بقى دكتور عندو سياوتو رزب مربون دوتو نجار اللي عالكوت هنجتي لمن علي كرار عبجنا جمعت عبجنا كرار سريتشي يهودي بودي زمر بتال هالكوت زابير انت سوي بزي بشتا تموت زابير انت راس عشوني متبقو سيتو تشالو ادلا وندي مالت يكبدات يكبدات أسرع الدنيا كفل مثالي ككفل صوص الدنيا والتحوي حساب جنيا جنيهوت كم لتيفو سلاسة كم تكو يبوليتكا ما يازو بيهون بزو خدا من نت سقب قبل نت يوقات يوقات ليت عن نت يوقات عالبو هك اي شبرنا كانيج اي شبر يمتر في نقر وانو ميستر ونجل ونجل مفلسين النزهي يتمارو ما يمان سوو تشاچين تملسون ودا تمرت بيت جبتو هنا وينم يتمارو بتن دكتور عقلابطو اند مهور بيهونولن زان غزي يا ابات ولد اند مهوناچن نفس بنتيوچ عال نبر بمنم عينت نفس بنتي ايدل انا نبال كادري بزو غزي دنقروش ناتشو كادري ميهونوت اندمتاكي አሁንም በሃጀክም በደርግ ጊዜ ደግሞ የባሱ ድንቆሮች ነበሩ አሁን ጦርነቱ እስከሚያልቅ ድረስ የታገስነው ብዙ ነገር እንዳላውቃለሁ በቃ ማለት ይገባናል ነሆለልኩ ፈዘዘ ዝም ብዬ ስሜ የሚሄድበትን ጽሑፍ ዝም ብዬ አለቅ ሙዛዛ ነው ይሉኛል ፊት ለፊት ጓደኞች በከፈልህ ልካሰራም እንዴ የሚሉት ነገር አለ አልችልም ምንም ባልተሰራበት ሀገር ወንድ ያንድ ነገር ሰርቶ እንዲ አበላሽ ብንፈቅድለት ምን አለበት አትሊስት ይሰራል ብላችሁ ካላመናችሁ ካላም ሰርቶ አበላሽ እንፍቀድለት እና በጀት የለኝ ምናም በጀቱን እኔ አመጣለሁ ዋው ወዳ ወድ ብሎ ባንድ ጊዜ 10000 ዶላር አስመጣ እኔ ለኔ አልኖርኩም እንጂ ቤት ህንጻ ምናም የለኝም እንጂ መኪና ገዛሁላቸው ቤትም ያሰራሁላቸው ሰዎች አሉ سلام تناستلن እንዴት ናችሁ ጣፋጭ ወግ የተሰኘ ፕሮግራሜን ዛሬ ይዤላችሁ ቀርብ ያለሁኝ ለዛሬ እንግዳይ አድርጌ ይዤ ቀረብኩት በጣም በርካታ የስራ ዘርፎች ላይ የተሰማራ ትልቅ ባለሙያ ነው ወንድዬ አሊ ይባላል ወንድዬ አሊ ደራሲ ነው ገጣሚ ነው እንዲሁም ሪሰርቸር ነው በጣም በርካታ ሰዎችን ታላላቅ ግለ ህይወት ልክ በጣም በሚነበብ ሁኔታ ልቦለድ በሚመስል መልክ በመጽሐፍ በማበርከት በጣም በርካቶች የሚያውቁት ትልቅ ሰው ነው ዛሬ ቆይታዬን ማደርገው ወንድያሊ ጋር ነው ወንድያሊ እንኳን ደህና መጣ እንኳን ደህና ቆየሽኝ አስተያየት ሰላም ነህ እግዚአብሔር ይመስገን እግዚአብሔር የተመሰገነ ይሁን እናንተን ዛሬ እንግዳ ሳደርግህ እኔ እንዲህ በተናንሹ ቀነጣጥቤ ወንድያሊ ማን ነው የሚለውን ነገር እንዳላበላሽ ወንድዬ አሊ ማን ነው የሚለውን ነገር አስ እንድገልጽ ነው እንፈልገው እሺ ባህሩስ ከተትኩ አዎ ብዙ ነገር ስለሆነ የትኛውን ጀምሬ የትኛውን እንደ መቀጠለው ስለአላወኩ ነው መጀመሪያ ግን ወደ ወሪያችን ከመግባታችን በፊት አንቺ ዩኒቨርሲቲ አማርኛ ነው እንደው ኢትዮጵያ ቋንቋሽ ነው ተማርሽው አይደል እኔ ቲያትር ጥበባት ትምህርት ክፍል ነው የተማርኩት ታዲያ እንዴት አገኘሽው ግን የአማርኛ ዲፓርትመንት ውስጥ ያንተ ድርሰት መማሪያ እንደሆነ ካሪኩለም ውስጥ እንደገባ አቃለሁ ስለዚህም ታጫውተናል እሺ ለማንኛውም ወፌ ቆመቻውን ገበያ ላይ ስለሌለች እኔም ጋር አንድ ኮፒ ብቻ ስለሆነች
أجر لك ولن ما أجر قدي لك هالجبة من أنت أفتح وجنو هديتنا وندي يني من كذي لجمر زمان وندي يي علي راس وندي يي بلاه كلام تهونو بويس بيت سوتشنا شو وندي يي بلاه وسهو لوندي كلام تهادرجو ويساتو وندوسن بلاه وتولين كذا بحالا بلجنة إلمنتري سكول كبابي داو منوان من داو ست أدوي بدين جيم بوكس من معينة النجار على دل على تك أم باي على شنف باي ده مو متعلق وتعلق وتشجعنا أوه لبيت اللي كنا لبيت اللي تنتظر رانا برنا بس هو عند دوكس وعند يمنا من معينة النجار وعند يالو عالو الناد بتمرت بيت من دي تكون دوسن وده عند يند تك أي رالاكم وعند يهونو كر على متسكو وعند يهونو أجهزة من بزوهونك أرى عندن سيتوش قربة تلي بمتواوك بتجزي إن ملش إنه إنه راس أشوني متبكو سيتوش حلو هذا لا وندي مالت يكبد أشوا وندي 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 منام نجار وندمو وده زنجار يلا وتعال أشجاري سموهونو جبان يا وصار جنود متك لا لا أو كشبتكو بحال هذا مو إيه إلي سميزو عينة نجار يلالو آه ترون وين تقولام توسيك أرى آه especially يا كينة تبغى نك هي وتوست سلالة كينة تبغى سو نورمالي أنتو أي بالم أنت أنا مي بالو كل قابيت سبناو قلل الميلال وندي يسيبس لذي يتشان أنا شيء بن أتل جو تشالوني منتور مارجاتشو ده مو كنا بس نجمر سيت الرانو وندي يالي بقى لكن ده براند نسو من ده زانو ميتارو لجو تشيس ما بلور ميتارو أبات أبات بيت سبب مولو وني أنا مستني لجني وكروا أهون سبا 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 سمنتها متوانو أدم برجي تالج من كسالج الصهون أباتون دي يوم التلي بامولو يا يكرب بيت سب نا يكرب قادني وشي أباتون دي يوم ملي مكنياتي نوره سكرب ترون هاي لونيا دباتنو جمر كوت النجار علق جمر كوت الفكر ويا الجمرو عند اللي شكوى الدر كله مثالي سنوزو في جران له كو منام بلو تصفاك يوبت يزوال له علقو سكمتا بكتو سكمتا يوجو بكا بكتو سكمتا سكمي بكا سكمتا تمم يا درس كوش نا نزاهولو أباتون دي ينو ميلو يكرب قادو يوچم أباتون يا وندمو يا وندمو چلي جوش يتو چلي جوش يا قوتا كستلي جوش بامولو أباتون دي ينو ميلو يانا درو مالت ولكن تمرتيك أنا هنا بر كيساب بستكر حساب حساب عبرين زلكش إس كم جرشوا تمرت مبالو نجرس كم معكم درس إن دانجلا تاچينو هنا رشوا حساب قاندك ناقيني أطلع من على سبب بس أنا بتكارونا بستكر ودني متمت أي مسلينيم عصر عندني أكفل لمساري ككفل سوستني وتحوي حساب قني أقنيهوت كم لتيفو سلاسة كم تكو من المرة كيتشال دزانو كزايا هاي سكولة تماركوت ولتنيا درجات مرتبية ويزر وصهن بمبالو داسي بتعمل زنينيات مرتبين بتعمل تواكي
ያኔ እሱን የሚመሳሰለው እዚህ አዲስ አበባ ያለው ኮመርሻል ስኩል ብቻ ነበር። የትምህርት ጥራቱ ጂኒስ ተማሪዎች የሚፈልቁበት አገር መሪዎች አብዮተኞችም የሚፈልቁበት ኢሳያስም እኮ እዛ ነው የተማረው። ኢሳያስ አፈወርቂ 9ኛ ክፍል አይደለ? አዎ። ምናልባት ሃይ ስኩል አቋርጦ ካልመጣ በስተቀር 66 ላይ አስተውሳለሁ ወይም 67 ላይ ትልልቅ መሪዎች አገራችን መሪዎች የተማሩበት ትምህርት ቤት ነው። እዛ ተማርኩኝ። በጣም አስቸጋሪ ጊዜ ነበር። እንደምታውቂው ድገት በህብረት ቀይ ሽብር ነጭ ሽብር ምናምኑ ምናምኑ በዛ እንግሊት ውስጥ መካከል ነው ማትሪክ የወሰድኩት። ዩኒቨርሲቲ ለማለፍ የሚያበቃ ውጤት አልነበረኝም። በተንሪ ስኩል ደብረዘይት እንስሳት ሕክምና ኮሌጅ እዛ ተማርኩ። ግን ሁሌ የያዝኩትን ነገር የማጥበቅ ባህሪ ስላለኝ ትምህርቱ ቀነኝ። እዛም በደንብ ተማርኩት። በዛ ስራ 9 ዓመት ተኩል ሰርቻለሁ እስከ ፋር ማኔጀርነት። መጀመሪያ አርሲ አዎ፣ በእንስሳት ሕክምና ወፌ ቆመች እኮ እዛ ጫካ ሆኜ እኮ የተጻፉ አዎ፣ ጸጥታው፣ ጽሞናው፣ ተፈጥሮ ኡኡ ብትይ እኮ ሰው አታገኝም እኮ። ያኔ ሞባይል የለ ስልክ የለ በቤታችን እኮ እና ከተፈጥሮ ጋር ነው የምንውለው። እና ራስሽን ወደ ውስጥ የምታይበት ጊዜ ነው። ቅልጥ ያለ ልብ የሚያቀልጥ ሜዳ ያለበት ነው አርሲ። ሁልጊዜ አረንጓዴ ነው። እዛ ነው በሙሉ ከሞላ ጎደል አብዛኛዎቹ እዛ ላይ ነው የተጻፉት። ወደ ድርሰት የመሰለ ነገር የመጣው ከበፊት ከልጅነት ጀምሮ ነው አይደለ? ኦ እሱማ ታሪክ ነው። እዛ ጋር ሲደርስ አዎ፣ እዛ ላይ አበበ አገኘ። መደቡ ተመቸው። አዎ፣ እንደ ችግኝ መደብ ተመቸው። ለዩኒቨርሲቲ መማሪያነት እንዲሆን እንዴት ነው ሀሳቡ የመጣውና ያንን ድል ያገኘው? እኔ አይደለሁም እኮ ዩኒቨርሲቲው ነው። ያኔ አየሽ፣ በ82 ዓመተ ምህረት ነው የሰጠኋቸው ለኩራዝ አሳታሚ። ያኔ የቦርድ አባላት የነበሩት ጋሼ ደበበ ሰይፎ፣ ብርሃኑ ማነው ዘሪሁን አሳው፣ እነሱ ሁለቱ አሉ። ሌሎችም ስነ ጽሑፍን በጣም የሚወዱ ሰዎች እዛ ውስጥ ነበሩ። በታይፕ ሰጠኋቸው። ወንድሜ ነው ወስዶ የሰጠልኝ። ያኔ ዩኒቨርሲቲ መምህር ተማሪ ነበር። የታላቅ የታላቅ እኔማ ዝም ብሎ እየጻፍኩ መጣል ነበር። የሰበሰቡልኝ ወንድሞች ናቸው። ገባች። ህትመቱ ያው በደንብ ታሽተሽ ነው እዛ ምትወጪው። አንዳንድ ግጥሞች አልተመቿቸውም። እንዲህ አድርገህ ጻፈው ወይም እንጻፈው ሲሉኝ ነው የማትፈልጓቸውን ስጡኝ ብዬ እየመዘዝኩ አወጣሁኝና ይህንን ቀጥሉ አልኩ። የሚገርም ጥንቃቄ ደብተራ ሁሉ ነበር እዛ ቦታ ላይ ሆሄያትን የሚያርሙ ደብተራ ነበሩ። እና እሳቸው ፊደሉን አረሙ። በዛ በብረቱ ፊደል ነው የተጻፈችው እኮ የብረት ተለቃቅሞ ተቀርጾ ያንን መግባት መውጣት መንደርደር ነጠብጣብ ስነ ግጥም ላይ በራሳቸው ትርጉም ያላቸው አጻጻፍ ዘዴዎች አሉ። ዘይቤዎች አሉ እንደየሰው። እኔ ያንን አበዛለሁ። ያንን ሁሉ ተንገላተው የሰሩት እነሱ ናቸው። እና አሁን በሞደርን ፔትሪ ኮርስ ውስጥ እንደ ካሪኩለም በካሪኩለም ውስጥ የታቀፈችው እንትን ወፌ ቆመች ስነ ጽሁፍ ሳልማር የእንስሳት ሐኪም እያለሁ የጻፍኳት ናት። እና እንደ ትልቅ ባለሙያ እንዳትቆጥርኝ ማለት ነው። ይሄ እኮ ነው እንደውም ትልቅ። አሁን ሼክስፒር የትኛው ዩኒቨርሲቲ ገብቶ ተምሮ ነው? ግን ከዛ በኋላ በሼክስፒር ስራዎች ላይ ስንት አይነት አናሊሲስ፣ ስንት አይነት ቲዎሪ ወጣ። እና ከውስጥ የሚወለደው በጣም ትልቅ ነው። ከውስጥ ተወለደ። የእንስሳት ሐኪሙ የጻፈው ድርሰት ለሞደርን ሊትሬቸር ዩኒቨርሲቲ መማሪያ መሆኑ ራሱ በጣም ትልቅ ነገር ነው። ይሄ አየህ፣ ከላይ የተሰጠ ነገር ነው። እግዚአብሔርን አመሰግናለሁ በዚህ ጉዳይ። አንዳንድ ጊዜ ከጎኔ ቁጭ ብሎ ያስከተበኝ ይመስላል ስመሰጥ። ዋይናት እና አፈር ዱቄት ነው የምሆነው አንድ ግጥም ከጻፍኩ በኋላ። ከዛ ቀዝቃዛ ከዛ ወክ በዛ ነው የሚወጣልኝ የሚተነፍስልኝ። እና ያ ገጠር
نو ابدتين اتي ساكو هني بصفو انديت لصفو اندمشيت ساسب غراي غراينال ادله ابزاينون او ارغت هي بفيتم يالتاتموت غطموچ نا اتنكوتا منامني مساسلوت كوفي قوميچ يتررفوتنا ببزات اديس ابا يصفكواچو ناتشو جن وفيك أمتشن بزا ما نم بميك ألس يميك ألس أنا يزوه ميلان ميدقفن ما بجاجن سينيرس وبليل بجزء يعلو تو روك ناشو ده في الصيف زري هنا صاو أجا قبل رمضان عبية منجستو سات ما نواشو انتنا سيفو متافر لا يا لا غير سويت روك ناتشو ان انت اغنياتشو حاتشو بتمرت اكاديميو سلالاتشو نو لنيا غن كباد نبر روك نبر اه اندهونم دفرت يلنم اكو يزارو تولد كواس غزولين بلو لتقلاي منسترو ميصف ادلم اندي اهون اكو قلال اكو دفرت عليه اه انتونو تاو يتشارى يتشارى نو وندي بزي بتام ادلم دمو ببيت كريستيان وستم بزماري بتام بزو زماريوچ አሉ እና በጣም የሚታወቅ ዝማሪ እንደውም ቀድም እየነገርከኝ ነበር ሰዎች እንዲያስተውሱ እሷን እስቲ ጠቆም አድርግልኝ እና ያን ህይወትንም ንገረኝ ብዙ ናቸው እንግዲህ ምን መሰለሽ ይሄ ስነግጥ ምን ያስተማረ ነገር ነው ውስጥ አለ ለካ ያ ዘር አለ እ ድራማል ከሚለው ነገር ጋርም የታዘ ሊሆን ይችላል አምስተኛ ክፍል ያለው ለምሳሌ አንዱ ወንድ ያስፋለችኝ እናቴ እንጀራ እናቴ ነበረች ዳትዳራቸው ከፈረሰ በኋላ በጣም ቆንጆ ሚስታ ገባባቴ አባቴ እንደኔ እንደው እንደምታይ እንደው ጎመድ ማዳብጤ ነው እና ይወዳት ኖሯል በጣም ነበር የሚያንቀባርራት እና እሺ ዝምባን እሺ ኢሜል አልነበረም እና እሜቴ ናቸው በቤታችን አባቴ ትንሽ ሀብት ነበረው በዛ ጋር ኦኬ የመሬት ሀብት ማለቴ ነው የመሬት ይሄ ገበሬ የከብቴ ምናምን እና አንዳንድ ጊዜ አላሃግባ ታንገላታኛለች እና ክፉ ቀን ሆናብኝ ነበር እንጀራናቴ ክፉ ቀን ራሷ እና ወጣህብዬ ስትናገረኝ መተንፈሻ እና አንድ ደብተር ገዝቼ ተረስኳትና ስትሞላክ እርሰጣ ሲከፉ ሲከፋ ሲከፋ ብቻ ነው ይሄ እንግዲህ ገና ኤሌመንተሪ ስኩል ይያለው ነው በጣም ሲከፋ በጣም ፓወርፉል ሆኖ ነው የሚወጣው አዎ እና ሳጥን ውስጥ ተቀምጣ ነበር አላግባብ አጠፉብኝ ኦ ያ የተጻፈው ያቺ የመጀመሪያ ሲከፉ አዎ እዛ ላይ ተነፍስ ነበር አገንተውት ይሆን አንብበው የለም እንትን ይሄ ምንድነው አብዮት ከመጣ በኋላ አባቴ ምን ልበልሽ እዚህን ሶፋ ግማሽ የሚያህል ሳጥን አለው መዝገብ ብቻ የተቀመጠበት እና መቼም ይዛን ጊዜ ካድሪ ብዙ ጊዜ ድንቆሮች ናቸው ካድሪ የሚሆኑት እንደምታቂ አሁንም በሃደግን በደርግ ጊዜ ደግሞ የባሱ ድንቆሮች ነበሩ እና መዝገብ አጥፉ ተባለ የድሮ የፊውዳል የመናምን መዝገብ ቤታቸው የተገኘ ብሎ አንድ በዛብህ የሚባል ካድሪ አወጀ እንዴት ወርቅ አማ ነገር አባታችን በዛን ጊዜ ዲያሪ የሚሰው ነበር አባታችን አስደናቂ ነገሮች የነበሩበት እኔ ደግሞ ካደኩ በኋላ ለካ ይሄም ታሪክ ነገር ታሪክ ማስቀረጥ ሳላውቀው በደመኔ በደመነፍሴ ውስጥ ነበር ማለት ነው አውጥቼ ስለ መሬት ስለ ሀብት አጀማመር ስለ ምናምን ይያልኩ ፋይል ፋይል 10 ሳንቲም ነው ክላሴሪ ያን የሚገዛው አርጌ አስቀምጫቸው ነበር ተመሳሳዮቹን ይያጋባው ሲመጣ እኔ እድገት በብረት ነበርኩኝ እናቴ አንስታ እሺ እንት በቆልቋት ያን ሁሉ ወረቀት አብራ ጠፋች ከይሄ እንግዲህ ኤሌመንተሪ ስኩል ይያለው ነው ሃይ ስኩል ስገባ ደግሞ
كشبرو جاف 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 سيل إني سبعت سلام زرني وعندي يالي حمزة يوسف بيقولوا لك أتلقى ودو على سيد وعندي ميل ما تيجي ولدي على مكان يوسف سيد ولدي على مبال كتما يجوا ورجع زم مكان يوسف تلقى مستشفى الله جو إن بيتسبني جيجاس جيجر تالاك وندي مينا بري تالاك تالاك ونجيل تقبلو لس لس بلاغي نيو بسنا عم غبت تنبوه يلا مشت هيلا ما رقو نقر يلا هون ميديا لاي اي ورا نقر كما دبا دبا نسطو لس لس عم غبت من عم تقر يوتو عبيتها يلو تغام تطول اللي بلش بقى عسكت له آقين يهود بقى سبكين ونجيل انت قبلكو بس نزيت اين سلسا سدست عما تمرد ادقت ببرد كم هيدي بفيد نقدي كاك اي شبرنا كانيج اي شبر يمتر في نقر وان نو ميستر ونجيل ونجيل مفلسينو قين إذاً جزي يا بات ولد من دم هناشين نفس بنتي وشان نبر ده من المعينات نفس بنتي عيد الله نبال إننا نبال على مزمور بيت على من عينات من دونش تاك الله عندنا كثير أكثر يا نبغى بنتين دمبر إلا نم تككل يا مارم كريستيان منو منا نبغون يا إسلام نا هلا تنيا يعني تلفزيون ولا سوشيال ميديا ولا تجمعري أوك أتلا ما جنيت كمصحف قدس نبابش بلاي معات مصحف وجن إن أنا بعلا بيان دان درس بتلي كم نستقر لي نبروت يوم جلما نيوتشي أنت من تورشر فور كريست دين دي هانت مصحف وجن بتشاينا بروسيا بمنا من نبرو كريستيانو وجن تاركوش فلفل لنا بعلن انتيت هن ينياس من قصة كومنيست على البر ويم سوشاليست يا سادر نبرنا سيا سادرن بيت عبيو بيت مرتبيتو بيمنو انتيت ما كو أقوم ده على البن نانا بعلن ليلا هولو ناق بس هذا سهل سلزي هولو مرمرو ملكامون يازو ملكامون يازو نا يا عندو نبابين بنوابست منوره كونجلوغا مالت تسمامتن زلق مالتنو يعني جن انجدي من متاش مالتنو زي بنجرانا تكفات متاش اهون دمو بحاسد بنفس حاسد يتنسى مزمور متاش مزمور مدتعت مزمر مزمر بوزوهونو دبرزيت بتنريس كنت سقبا بكت تاجبوت بدرزت مكان يسوس او باك جراوند مكان يسوس لو انا ساجبو كوايروس تجبو فنلتا بتنشو زع مكان يسوس متو 50 اس 200 ميون زماريوچن كذا سدتو متو تمت بيت زكتو ني ماريسي هيجي كارسي كتملسكو حالا كزت انت كل عامت وحالا سملس غادنيوچ ب يعني بتشنيوا بيت كريستيان يالتزجاجو ليروش إنفانجيلي كالس كله متاسقليلو مكان يسوس نبرج إسك سبارات درس ما نتنو بيتو بيعقوت على سبارات تلاقي أكنو زجوات كلهم بيجواد هاي دنجدي نجواد يوشك عليهوت بق عليهوت برت سر ببيت وست سامل كود الدرس كوي الناس انت كلا كلكو صوت كوير اللي جو تاجينيو أوه هون ما بقى يدرون كوير دجنا ما من لسال بنال الزاد مو عند فلت متو مزمروج تزم ما أتناجو قدم يا نا الزاد تنفس مالت هون هي قد نجرو كذا عرسي سيد تفتح كوير واستجبه مالتنا تفتح زماري هون بتعكر نارسي يزبو دقنة يملك على مدرو معمار بدأ من دسمة زينة برا يا الزالي فندتش وفي قومتش فكا اوكي اندسانو نكا يعني قدم يستوى سكين يزماري
መቃብሩን ፈለቃቀለው በሰባ እሳ ዘይማን ትንሽ ሰባ ሁለት ዓመት ምረት ነው ለማስተዋወስ ያው የድሮ ክርስቲያኖች ጎበዞች ናቸው እንደው ሮጥ ወደ መድረክ አይሄዱምና በሳምንት 3 ቀን ጸሎት ፕሮግራም አለን አራተኛው እሁድ ነው ቅዳሜ ቀን ጸሎትና መዝሙር ልምምድ ነውና ከመዝሙር ልምምድ በፊት ተንበርክከን ስንጸልይ ዝም ብሎ ዜማ ፈሰሰ ሀብቴ የሚባል አለ አሁንም አለ ጎበዝ ቤዝ ጊታሪስት ነው ግን ኮርድ ጊታር የሚጫወታል አስነሳሁትና ይዤ ወጣሁ ያዛልኩት የመሳሪያ አልችል መገዝገዝ እችላለሁ እንጂ ጥሩ አልጫወትም ና ቤቱን ነገርኩት መቃብሩን ፈነቃቅለው ማህተሙን ፈታ ሃሌሉያ ሞትም አልቻለውም ኢየሱስኛ ጌታ አሁን በየትንሳኤው ትዘምሩታላችሁ እኮ ሌሎች መተው ሽረውት እንደሆነ አላውቅም አይ ደብረ ዘይት ግን አልተሻረም። ብዙ ጊዜ በፊት ዝማሪዎች በጣም ነው የሚወደዱት። እና በስነ ጽሁፍ ታሪክ ውስጥ ደግሞ አሁን አንተ በጣም በአብዛኛው አሁን በተለይ የምትታወቀው የሰዎችን ግለ ህይወት ታሪክ በመጻፍ ነው። ወደ 27 መጽሐፎች ናቸው። ከዛ በላይ ይሆናሉ። ከመጽሐፎቹ አምስት ይሆናሉ። ሌሎቹ ከዛ በላይ ናቸው። አይደለ? አዎ። ግን ከባዮግራፊ ወይም ባዮግራፈር ከመሆኔ በፊት ግን ትልቅ ስራ ተሰራው። ይሄው በነገራችን ላይ ጌታቸው በለጠን ለኔ ወደ ስነ ጽሁፉ መስክ ጥቅልል ብዬ እንድገባ ባለውለታ ከሆኑ ሰዎች አንዱ ጌታቸው በለጠ ነው። ወፌ ቆመችን አነበበ። ባነበበ ሰሞን የመንግስት ስራ ትቶ የኢትዮጵያ ቃለ ስነ ጽሁፍ ኃላፊ ሆኖ ተቀጠረ። ማደራጀት ሲጀምር ሚረዳው ሰው ያስፈልግ ነበር። ደብረ ዘይት ሄዶ የት ነው ያለ ሲጠይቅ ደብረ ዘይት እኮ እኛ ልጅ ነው አሉት። መጥቶ ጥሩልኝ አለ። ጎትቶ በትንሽ ደሞዝ አብ ማኔጀር የነበረ ሰው 600 ምናምን ብር ያኔ በጣም ብዙ ብር ነው 700 ብር ከደም በ500 ብር ነው የተቀጠርኩት። አዎ። እና መጽሔት መስራት ጀመረ። ቃል ህይወት የሚለው ናኘሁበት። ቃል ህይወት እዛ ላይ ስሰራ ወደ ታሪክ ነገሮች ዘገባዎችም አዘነብል ነበር። እንግዲህ ቃል ህይወት ያኔ በትንሹ 5000 አጥቢያ ነበራት። የዛሬ 25 ዓመት ወደ 5 ሚሊዮን ህዝብ ነበራት ያኔ። አሁንማ 12 ሚሊዮን ሳይሆን አይቀርም ማለቷ። አጥቢያዎቹም እንዲሁ 12000 15000 ሊደርሱ ይችላሉ። ትክክለኛው ዳታ ስለሌለ እና ሰፊ ምድር ነው ደቡብና። እዛ የዞርኩ አባቶችን ታሪክ ምናምን ስጽፍ የቤተ ክርስቲያን ታሪክ ሐሳብ አደረብኝና ጥሩ መጽሐፎች በደህና ጊዜ መጽሔቱ ሳይጓደል ደሞዝ በዛው ደሞዝ ያለ ጎን ገቢ እንድጽፍ ጠየኳቸው። ብዙ ክርክር ነበረ። አንደኛ የሰሜን ሰው በመሆኔ ደቡብን አላውቀውም። ባህሉን፣ ቋንቋውን ያስፈራቸው ነበር መሪዎቻችን እና በቦርድ ደረጃ ብዙ መክሮበት እኔ እኮ ልስራ ነው ያልኩት። አንድ ትልቅ ሰው አሉ ታውቂያቸው እንደሆነ ጌታቸው ማን ነው ሽፈራው ወልደ ሚካኤል የሚባሉ ያኔ የፍትህ ሚኒስቴር ነበሩ ወይንም ወርደዋል ወይንም በወረዱ ሰሞን ነው የቃለ ሕይወት ቦርድ ቼር ነበሩ። ለእሳቸው ቀረበ እና አንድ ትእዛዝ ሰጡ። ወንድሞች ያሏቸው ጋሼ የሚሏቸው መሪዎች እሳቸውም ያው ጎልማሳ በላይ ሆነው ግን አላለቆቻቸውን ጋሼ ነው የሚሉት። ምንም ባልተሰራበት ሀገር ወንድ የአንድ ነገር ሰርቶ እንዲያበላሽ ብንፈቅድለት ምን አለበት? አትሊስት ይሰራል ብላችሁ ካላመናችሁ ሰርቶ ያበላሽ እንፍቀድለት። እና በጀት የለኝም ምናምን በጀቱን እኔ አመጣለሁ ወደ ወድ ብለው በአንድ ጊዜ $10,000 አስመጡ።
በ3000 ይጀምር ነው 3000 ብር ነው መጀመሪያ የሰጡን እኮ እኔ ፈልጋለሁ እስከዛ በሰጣችሁ አልቅሱ እናንተ ተንቀሳቀሱ 3000 ብር ለውሉ አበል ለመኪና ነዳጅ ምናምን ሁሉ እኮ ነው ይዘው ደህና ነው እና ያን ሁሉ አምጥተው የመጀመሪያው በመከራ ያበበች ቤተክርስቲያን የሰባ ዓመት ታሪክ ነው ከ1900 እስከ ጣሊያን ጦርነት መጨረሻ ከዛ ቀጥሎ ደግሞ እስከ አብዮቱ ፍንዳታ ያለውን ጊዜ በሁለት መጽሐፍ በመከራ ያበበችና የእኩለ ሌሊት ወገግታ በሚል ሶስተኛውን ደግሞ የኢህአዴግን ዘመን ደግሞ ጌታቸው ጻፈው ነው የደርግን ዘመን የደርግን ኢህአዴግም ትንሽ ተጨምሮበታል ኤሎሄና ሃሌሉያ በሚል ጻፈው አይ ቲንክ አልዮት ብቻ ናት ሶስት ቮሊዩም ታሪክ መጽሐፍ ያላት የመጀመሪያዎቹም የአማርኛ መጽሐፎች ናቸው ከኛ በፊት የፕሮቴስታንት ቤተክርስቲያን ታሪክ በአማርኛ ተጽፎ አያውቅም በፍጹም የግል ሰዎችን ታሪክ መጽሐፍ በዛው ይሄው የግል ሰዎችን ፕሮፋይል ስሰራ መጽሔት ላይ አደረብኝ ሙሉ ጊዜን ልጆች 7 እና 8 ያክፍል 7 ያክፍል ሲገቡ ምክንያቱን በኋላ ጠይቄ ለብቻዬ እሽቶ እነግርሻለሁ ሙሉ ጊዜን አቴንድ ማድረግ እንዳለብኝ ገባኝና ፖፕሌሽን ሚዲያ ነበርኩ እኔ ከፖፕሌሽን ሚዲያ ሴንተር ወጥቼ የሙሉ ጊዜ ጻፊ ሲሆን ኮንሰልታንሲ ስራዎችን ጀመርኩ መጥፎ የሸቀጣ ሸቀጥ ስራ ነው አብዛኛው ጥቂት ንጹህ ሰዎች ብታገኝ ነው እዛ ቦታ ግን ድሮ የሚያቆይ ሰዎች እችን ብትሰራ ሲሉ እችን ስሰራ ሳላውቀው ባዮግራፈር ሆኜ ቁጭ አልኩ ብዙ ናቸው አሁን አላስታውሳቸውም በጣም ብዙ ባዮግራፈር ጻፍኩ በጣም አው እና ምን የድርጅቶችም የሰዎችም የሰው ታሪክ ወስደህ እንደራስህ አድርገህ አው ቁጭ ብለህ መጻፍ አሞዛዛ የሰውየው ስነ ልቦና ውስጥ ገብተህም በቃ በጣም እንደውም ምጽፍላቸውን ሰዎች ሁሉ መሸንቆጥ ያለብህ ላይ ስለማነታቸው በግልጽ ግልጽ አድርገህ አው ስጽፍም አጋጥሞኛልና ያ ነገር በጣም አልሰጥም አንዲት ባዮግራፊ ጀምሬ ካልጣመኝ አቋርጣለሁኝ እንጂ ሰዎቹ ካልጣሙኝ ዝም ብዬ ስሜ የሚሄድበትን ጽሑፍ ዝም ብዬ አለቅ ሙዛዛ ነው ይሉኛል ፊት ለፊት ጓደኞች ለከፈለህ ልከሰራም እንዴ የሚሉት ነገር አለ አልችልም እንደዛ ብሎ 500 ሺህም ለከፈለኝ 100 ሺህም ለከፈለኝ እኩል ነው የምሰራው እንደሆነ የታው በነጻም የሰራሁላቸው አሉ ስለሚያስፈልጋቸውና ዲዘርቭ ስለሚያረጉ ታሪኩ እንዳይጠፋ በማለት የሚገርም ነው ወንድዬ በዚህ ሁሉ መሃል ቅርብ ጊዜ በተለይ አሁን ለዚህ ኢንተርቪው እንድጋብዝህ ምክንያት ይሆነኝ የሆነ ጽሑፍ ሀገራችን ላይ ባለው ነገሮች እንደዚህ የሆነ ነገር ጽፈልኝ ላክልኝና እኛ እኮ ያደግነው እንደዚህ ነው ያደለም እናምን አልከኝና በጣም የሚያሳዝን የነበረው ደግሞ ትንሽ ከካንሰር ጋር ፋይት ያረክ እንዳለ ነገርከኝ በጣም አዘንኩኝ ግን መቼም እግዚአብሔር ቸር ነው እና እግዚአብሔር ደግሞ ምህረትን ለሰዎች ያደርጋል እና የዛን ጊዜ እንደውም ስትነግረኝ ዝም ብለህ ለምን እጅ ትሰጣለህ እና ፓስተር መስፍን ቃልህዎት እኔ በጣም አቃቸዋለሁ እንደዚህ በፈውስ አገልግሎትና እዛ ለምን አትሄድም አልክ በጣም አቃቸዋለሁ እንደውም አልከኝ ያው ህይወታችን ላይ የሚመጡ ነገሮች አሉ ግን እንደመጡ ደግሞ አይቆዩ የሚሄዱ ነገሮች አሉ እንደ እግዚአብሔር ፈቃድ እንደው ሌላ ጊዜ በደንብ እናወራለን ሰፋ አድርገን ግን አንተ እስቲ በተመቸህ መልክ ይሄንን ሐሳብ ያው ብዙ ጊዜ ለተመልካቾች ግልጽ አላደረከውም አይደል አዎ እንደዚህ አደባባይ ማውጥቼው ተናግሬው አላቅም ሰዎችም እንዳያስቡ ፈልጋለሁ ነገር ግን በፌስቡክ ላይ እንዲሁ ከጓደኞች የተነሳ ይለጥፋሉ አይዟቸው እንዲህ ደህና ነው ምናምን እያሉ ስለነሱ ማመሰግናለሁ ህመሙ ከ2013 በፊት ቢያንስ ለተከታታይ 2 አመት ይስማኝ ነበር እና ጳውሎስ ሆስፒታል ነው ስማቸውን በጠራ ይደነግጡ እንደሆነ እንጂ ማፈር የለባቸው የኩላሊት ጠጠር ተብሎ ነበር እና በተከታታይ 2 አመት ግን ክብደት እየቀነሰ መጣ አሳለ ስራ ሄጄ ያየ ጓደኛዬ
سات مرمر سالاس مرمر حال هدم مالو أنا بالنا مستناشوا سمرمر stage 4 كولو ريكتال كانسر نبر ياو مقابل سبعة تسراسوست ورد شاسراسوست أوبراسيون تدرب ودارور لي ولد شاسرات دهنا نتبالك عندما جناك الدستور بهالا دمو تسرع استوال تبعله وده بيروتوني ميملوت أنجت كده كده كذا عندما جنا جمر بنتن كيموثرابي أني أدلني يعني إذا أجري بقوله يو شو تليلك جماعة دعاء يا درجانو مسلم زمدوشة أرثوذكس زمدوشينا وداجوشة سلطة سالالو يونجلا ما نجتشي هو نتدمو وغنوشي أبزتو إز أما لويس الليالو يمج أرشاو سألو تيتا درقو يزار أسلام مستقن قدم كولفيك عليهوت كمقابي مسفنقار نو يدراجو غاش فراو نبرا I think بزاب أسألو تبروغرام لاي بوست إي ب وأنا أشاهد أنني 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 أشاهد راسين دمو لحكي ما سينا إمارةون ستيسكانو منون منون عدرجو عندي مش عشان لا منا يالوك أن لأن شيء ده ويا مت شيء زي بيفا النجاران إنده بالا إمرم زي بيرين مسكن نوني ملو ممكن يا توم يا وزي ميديا لا إمالنا وراشون عندي بدهم بجزا غير أدرس إن دار الرجوع تجرين الناس والفن ده هنا منا ده تام بزو تجرين نبرين نبرو نا إزاري سامن تكابي نو كتر هذا اللي ميونو. سلذي كذا والله دم وايتن. بدم بمتن. ما جمر يا مسلم وانش نش أكوش. ما ننتي هكيلو. إخزابير تشرنو. نا كذي والله دم بدم بركاتا نجاروتشين سرتا بركاتا زوفوتشين لثوي متادر سبتوني كانوا يمينورو. نا دو ياتشين مومنت جن هون لم سالي لاني راسوي نجار كين ساعات لين ويني فتنو نجار الله. منور مدر لي تسفا يميساته نغنس لما تاقو سلما تايو تسفا ميبال نغر الله غن كان تقولتو زيغا يا بقال غن مدر لي قويتا ميبال عينت سوا يمرو سينو بتالي باند دراسي منا بوست نزا حسابو چندهت نبرا انتن ميلو تابرت تاچو نبرا عبرو يهالوتن سووچ ويست ولكن يجب ان يكون هناك من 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 يكون بأوبراسيو دو هذا اللي ميوتوا هنا غير عالكود. باك دكتور إنتو سيعوتو رأس مرجعون دو هتو نقدر ليني عالكود. خانجتي. لم نالي. كرار حبيجنا. جمعت حبيجنا. كرار سريче. يهودي بودي إذا مربت على الله عالكود. زابير أنت سوي. كزي بشتات مات زابير كسرجري صوتا بنن نسل قلد نو يقلدكوت برتو ودي عينت نغر اندما فكرم اندما قلد براسي مقلد دس ليال بطام قلد بتالو انديين برتو ودي تقبلوا يكببوي برتو ودي برتو ودي برتو ودي لماذا تتحدث عن المشكلة؟
በየሶስታመቱ እንኳን አይሞላም በየሁለት አመቱ አንዳንድ በጻፍ ያለው ማለት ነው ወይም ሁለት አመት ተኩል በፍጹም የሚቆጭ ነገር የለም ልጆቼን አይደለም በጣም ብዙ ልጆቼ አሳድጌያለሁ የአብራኪን ክፍያዎች ብቻ ሳይሆን I have a lot of people who are not able to do it. بيتي وسط ያለውን ሳቅ ብታይ ሰላም ብታዩ መተዛዘን ብታዩ በኑሮዬ በጣም ደስተኛ ነኝ እና ለምንድን ነው ማለቅሰው ያለቀስኩ ለምን ወተ ወደ ተሻለው ዓለም እኮ ነው የሚሄደው እንደዛ ነው የኔ እንትን እና አብረውን እዚ ከሞ ስነስድ አብረው ለሚተኙ አቤት የሆነ ነገር በቃ ከባህሪያቸው ከእድሜያቸው ከምናምን ያነሳው ጣል አረግባቸዋለሁ አሁንማ ዶክተሮቹ ወደዱ ይስቃሉ ዶክተሮቹን ማስቃቸዋለሁ ሆነ ነገር እቺ ቬተርነሪ መማሪ ጠቅማኝ ይለ እነሱ ሆነ በእንትን ፕሮፌሽናል በሆኑ ዲማጉጉ ቋቋሽ ሲናገሩ እንዴ ማለት ነው አይደል አይ ዶ አንደርስታንድ እና ምን ማለት ነው ይሄ ነገር እንደዚህ ግን በኋላ መተሽ እንድታስረጅ ራውንድ ሲያረጉ እኔ መብት አለኝ የመረዳት ምናምን እላቸዋለሁ ያስረዱኛል እንደ ጓደኛ ይሁት እኮ በቃ በራስህ እንትን እንደሰጣት ነው ብዙ ጊዜ ዓለማችን ውስጣችን ነው ያለው ብዬ ነው የማስበው እንደው ብቻ የሚቀጥለው ሳምንት አልፎ መልካም ዜናዎችን በደንብ መስማት ጓጉቻለሁ ያልሽ ያምኛለሁ እኔ እግዚአብሔር ፎስ እንዳገኘ አምኛለሁ እና ለመጨመር ያህል ያው እንደው ረጅም ወሪያችን ልናደርገው ማስበን ነበር ያገራችን ያለችበትን ሁኔታና ወደፊት ምን ይታያል እስቲ ሁልጊዜ በኢትዮጵያ ጉዳይ ተስፋ ቆርጫለሁ በሰዎቻችን ጉዳይ ተስፋ ቆርጣለሁ ማአት ጊዜ እንደውም አንድ ግጥም ላንብብልሽ እሺ ደስ ይለኛል በኢትዮጵያ ጉዳይ ማሁላችንም ተስፋ እንቆርጥ ተስፋ የማይቆረጥባት ሀገር ብትኖር የተስፋይቱ ምድር እና ምንድነው ችግሩ ምቴ ብቴ ሰው የሆነ ሰው እንደ ሰው ባለመስራት ነው ሀገራችን ላይ ጥቅምት 1 ቀን 1998 ዓመተ ምህረት ነው የጻፍኩት ሰው ለሆነ ሰው ይላል ቢሆን እንጂ የጀ ሰብስሪት ሰባት ውልድ የዘለቀ የርግማን አባዜ ድግምት ቢሆን እንጂ ያለዚያማ ይሉታውን ቢጥል እንኳን ሰው ካልሆነ ሞት ሊና ጠባይ ስሪቱ ቢጣመምም ቢቆለምም ቢሆን እንጂ ውስጡ በክቶ አለው የሚል ደመነፍሱ በቁመና በቁም መና ነው በቁም መና ማጎናጸፍ ባይሆንለት አይገልጥ የሚያገርገበና አይስቅም በእናቱ ልጅና ከሳች ገረጣች ነጣች እናት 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 መቼም ሰው የሆነ ሰው አንደኛውን አንድዬ ወፈፈነትን እስከመጻቱ ልቡን በዘላለም ነቀርሳ በመግል ካልመታበቱ ከናካቴው ካልሰወረበት ቀልቡን ካልነሳው በቀር በብሪቱ አጉራ ዘለላ ሲያንክስ በሆነች ባላ ስካር ጤናውን እብደቱን ጥጋቡን ለቻለች ምድር መቼም ሰው የሆነ ሰው እንዴት ይረሳል ብትር እንዴት ይነቃል ምድር መቼም ሰው ለሆነ ሰው ልቡን ሸጦ ሊበላ ደብዟ ጉርዷ ጉቷ ልቡን ሸጦ ሲበላ ደብዟ ጉርዷ ጉቷ ምልክት ቢጤ ተርፋለት ካለችው በሳ ህሊና እንደሳሳ ብትሆን ኮሳሳ ጭራሮ ብትሆን የገሳ ቤቱን አያቃጥልም
አገሩ ቤቱናትና ቱሃን ይጨርስ ብሎ አይስቅም ቤቱን አቃጥሎ እህ የመጨረሻው ያግራችንን አሁን ያለችበት ለዚህ ሳስበው 1998 ነው የጻፍኩት ያ ያሳስደኛል ወደዚህ ወደ ፖለቲካው ነገር ሳውቅ እኔ ፖለቲካ ብዙም የሚገባይ ሰው አይደለም እንዱ ብቻ ነው ያገር ፍቅር ያለኝ የፖለቲካማ ያያዙ ቢሆን ብዙ ሆዳምነት ስግብግብነት የውቀት እውቀት ለጣነት እውቀት አልቦ ጫዋነት ጫዋነት ለውቀት ይሄደው ሰው አይደል ትክክል ብዙ የውቀት ጫዋነት የፖለቲካ ጫዋነት ያለበት መሆኑ መሪዎቻችን ህዝባቸውን ያለማወቃቸው ያሉበትን አለማወቃቸው የሚገዙትን አለማወቃቸው አንዱ ችግር ይሄ ነው ሶስተኛው ችግር ኢህአዴግ በ1983 ኢትዮጵያን መግዛት ሲጀምር የገባው ትውልድ አሁን ስንት አመቱ ነው ወደ 30 ምናምን የተወለደው ትውልድ እሺ ያኔ ሰባተኛ ክፍል ስምንተኛ ክፍል የነበረው ልጅ 40 ውስጥ ነው ሂዝ ኤ ፕሮፌሰር እ ኢንጂነር ነው ፖለቲከኛ ነው ፍሬውን ያንን መራራውን ፍሬ እያጨድን እንደሆነ ይሰማኛል በተለይ በአንዳንድ ግዛቶች ክፍሎች ክልሎች ማለት ነው አያዘኝም ክልልና እንደዛ ነው አውርተን ስለማንጨርሰው እዚህ ላይ ብንተው አይሻልም ችግር የለም ለባለሙያዎች ስጪኛ እናወራላችኋለን ለማንኛውም በእር ዘመንህን የኖርክበትን ዘመን ማሳየት ስላለ እንደምጽፈውና ወደፊት እንደምናነበው ተስፋ አድርጋለሁኝ በጣም ጥሩ ቆይታ ነበር የነበረ ያው ብዙ ጊዜ ሌላም ጊዜ መጣ እናወራለን ግን አሁን እንደው መጥቀስ ማንሳት የምትፈልገው ነገር ለማጠቃለያ ለአድማጮች ለተመልካቾች ታደርስልና እናጠቃልልን ይመስላል ዛሬ በኔው ህይወት ዙሪያ ብዙ ቆየን እንጂ የምለው አንድ ነገር ነው ባካችሁ ለሌላው እንቆረስ የቻል ሰዎች በመቆረስ ደረጃ የማይችል ሰው የለም ምስኪን ዳጉር በጉልበቱን ይቆርሳል አንዲት አሮጊት ቤት ለመስራት እኮ ምንም የሌለው ሰው ግን እዚህ ሀገር ብዙ የሚሰጥ ነገር አለ ፍቅር መስጠት ሐሳብ መስጠት መነሻ መስጠት አይዞህ ስንቀቆ አይዞህ እንደምን ብናደርግ መጀመሪያ ሁለተኛ ትውልድ ላይ ብንሰራ ልጆቻችን ላይ ብንሰራ ሶስተኛ እነዚህ የተማሩ ማይማን ሰዎቻችን ተመልሰው ወደ ትምህርት ቤት ገብተው ሆነ ወይንም የተማሩበትን ደብተር አገላብጠው እንደምሁር ቢሆኑልን ፖለቲከኞቻችንም ስጋ በልተው ስጋ ከመያድሩ ስጋ እየበሉ ከመያድሩ ደም አፍሰሰው ደም ያፈሰሱ ያፋሰሱ ከመኖሩ ወደ ልባቸው ቢመለሱልን ደስ ይለኛል ግን እኛ ደግሞ ዝምታውን ያበዛው ነው ማህበረሰቦች ህዝቦች አይባልምና በቃችሁ ልንላችሁ ይገባል በቃ አስዘፍንብኝም ካሁን በኋላ በቃኝ በቃ ስም ጠርቶ ከጠቅላይ ሚኒስትሩ ጀምሮ ሊሆን ይችላል አሁን ጦርነቱ እስከሚያልቅ ድረስ የታገስ ነው ብዙ ነገር እንዳላውቃለሁ በቃ ማለት ይገባናል ነሆለልኩ ፈዘዝንኩ ወገባችን ጎበጠኩ እንደዛ ነው ከዚህ በላይ ማለት አልችልም እውነት ነው ብዙ ነው ያልከው ያው ሁሉም ሰው ገብቷል አይደል አንድ ቴፕ ፕሌስ ታደርገው ይጫወታል ልክ እንደዛ ነው ሁሉም ሰው ውስጥ ያለውን ነገር ነው በዚህ ዘመን ላይ ሆኖ ሪፍሌክት አለማድረግ በራሱ ነገሩን ዲናይ እንደማድረግ ነው የሚቆጠረው ላይክ ለቅሶ ቤት ገብተህ ልክ አዘነን ሰዓት ገልጽ እንደመውጣት ነው በኢትዮጵያ ጉዳይ ላይ
زم مالت لك تولد زمنون يمرسات يال نمي قطرو يسلم مامنو እና እንዲህ በጣም ነው ማመሰግነው እግዚአብሔር ያክብርልኝ በሙሉ ጤና በሙሉ ህይወት እንደገና በዛም ሰዓት አብረው የቆሙትን በጣም በርካታ ወገኖች ዛም ፕሮግራም ይኖረናል እና እነሱንም እግዚአብሔር ይስጣቸው እና ተስፋ የሆነውን እግዚአብሔር ይስጣቸው በጣም እናመሰግናለን አሜን ተመልካቾች የዛሬ ጣፋጭ ወግ ፕሮግራሜ እስካሁን የተከታተላችሁትን ይመስል ነበር አብረን ስለቆየን በጣም አመሰግናለሁኝ መልካም ጊዜ